አይችልም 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 አንቺ ናቶ መኖር አይችልም ለበላንዴ ኦኬ እሺ ስላስፈቀድ ከአንድ አንዴ ብቻ ስላልክ በልሽ ሳይፈታ ላይታለም ተወዳጅ ልጅ ለዘላለም ከሷ ወዲያ ለልቤ ሰው አላገኝም የማነሰው ለበላንዴ ቆይ ቆይ አዳምጠኛ እኔንም አስወራኝ እኔም አንዴ አለበል እ መጀመሪያ መሰለኝ ጌም ተጫውታችሁ የተከታታችሁ ምናምን ነገር ነው መሰለኝ ቅጣት ነው መሰለኝ ማለት ያው ዱባይ ሄደ በክላሲካል ጮሁልኝ ምናምን ብለው ይሆናል ብዬ አይ የዘንድሮ ቅጣት ደግሞ ምነው ቅጣጣ ምናምን ነገር ቢስ አልጨርስ በስንተኛው ቀን አይችልም አይችልም ተለቀቀ ሚል ነገር እዚሁ ቲክቶክ ላይ እኔ 3 አመት የታሰረው ሻቢ ለቀቀብኝ እንደዛ መደነግጥ አይመስለኝ ወክ ክን ያልኩት በሚለው ሰወደው ለራሴ ነፍሴ ተገናኝቶ ከነፍሴ ይሄ ዱባይማ የሆነ አዚም አለበት እዛ ስቴዱ ስቴዱ ዝፈኑ ዝፈኑ ሚላጩ መንፈስ አለ ያ ረም መንፈስ ይመታ እንዴ ዘፈኑን እንዳለኩ ቋጥራችሁ ጨረሳችሁት ሳይፈታ ይታለም ነው ናፍቀሽኛል ነው በቃ ገለመለ ገለመለ እንዶም ያንተ አሪፍ ነው ያንተ እንዶም አሪፍ ነው ከሌሎቹ አንጻር ምን መሰለ ርዕሱ አሪፍ ነው አይችልም አይችልም ነው አይደል ሚለው ርዕሱ አሪፍ ነው እንዴ ናፍቀሽኛል ሚል ዘፈን በዛቱ ባለፈው ሰርች ሳረክ እንዴ አትነጋገሩም እንዴ ሳይፈታ ላይታለም ተወዳጅ ልጅ ለዘላለም ከሷ ወዲያ ለልቤ ሰው አላገኝም የማነክሰው እንዴ እኔ እንደውም በፊት ሳቀው እንደኔ ኮንቴንት ነው የነበረው ድምጾቹ ሁሉ ዘፈን መሆን እንደሚችሉ እያቀናበረ ምናምን ነገር ያዝናናን ነበር ለካስ ነገሩ ትንቢት ነበር አፈልላ አይናገር ይመውደዴ አንተስ ከማን ታንሳለህ አባቴ ዘፈን ለምን አትዘፍን እንዴ ሰውነ ድምጽ አለ አሁን ስታነብ እንደሰሞት ከሆነ አሁንም አንዶም ሳስበው መንገድ ላይ ስታገኙን ማለት ነው እንዴ ያልዘፈነው ልጅ ያልዘፈነችው ልጅ ምናም ልትባባሉብን ነው ልትተቋቋሙብን ነው ማለት ነው እስከው ካገ እንዴት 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 በየት በጣም አሪፍ ስራ ነው በተለይ የሆነ ሰዓት ዝም የምትልበት ፓርት በጣም ተመችቶኛል ያው ትንሽ ብትሆንም እሷን ነበር እንደውም ለቻሌንጅ እንት ማለት የነበረብሽ ይሁን ግን ይሁን አንዴ እንትን ተብሏል መቼም ጥበብ ላይ ሃይላንድ ነው ያንጠልጥላችሁባት ዘንድሮማ ለግለጥልሽ ፍቅሬንጂዬ በተረፈ አሪፍ ስራ ነው ጆዬ ቀረጻው ምናምን አንደኛ ያበደ ነው አሁን ጊዜ ቀረጻ ላይ ነው የሚሰራው ዜማውም ጥሩ ነው ያው ግጥሙ መች እንደሚለቀቅ ባላቀም አሁን ደግሞ ያመጣችሁት ፋሽን ለምን እንደሆነ አላቀም ግጥሙን ለብቻ ዜማውን ለብቻ ነው የምለቁት ያው ያንንም ቀን ብታሳውቁን ጥሩ ነው ለማለት ነው ደግሞ ምን ኃጢአት እንዳይሆንበት ነው ከስር ከስር የሚያጅቡት ሌላው ጆዬ በዚህ አጋጣሚ በግል መሰራቸውን በጎ ስራዎች ሳላደንቅ ማለፍ አልፈልግም በርታ ቀጥልበት ዘፈኑን አይደለም ዘፈኑን ስማምተን ጨርሰናል አይደል ለበላንዴ አይ አልክኩ ቅድም አስባልኩ አይደል አንዴ ያው በዙ ከቀጠልም አደረላችን ይሄን በማለት ደግሞ የሚደብሮ ሰው ካለ እነሱ ውስጣቸው ዘፈን ዘፈን እንደሚለው ሁሉ እኔም ውስጤ ተናገር ይለኛል እኔ እንደሆነ ፌመስ ጂኒጃንካ ምናምን ወፍ